ሰላምና ጤና ይስጥልን የተወደዳችሁ በመላ ዓለም ሆናችሁ ሬዮትን ስለምትመለከቱ እጅግ አድርገን እናመሰግናለን። ሐሳቦቻችሁን በtheodrotsgay@gmail.com በትልኩልን የተሻለ ሬዮት ለመስራት እንጠቀምበታለን። በመጽፉበት ጊዜ ፕሮግራሙን እየተመለከቱ አስተያየቶችና የምናረማቸውን የበለጣጥናክረን መንቀጣራቸውን ጉዳዮች እንዲሁም በፕሮግራሙ ላይ በታያችሁ የምትወዷቸውን እንግዶች በጠቁሙን በጣም ደስ ይለናል። አርብ ጃንዋሪ 27 2017 እንደ አውሮፓውያን አቆጣጠር ፕሬዝዳንት ዶናልድ ትራምፕ በአብዛሃው የእስልምና ሃይማኖት ተከታዮች ከሚገኙባቸው 7 ሀገራት በሚመጡ ተጓዦችና በስደተኝነት ወደ ዩናይትድ ስቴትስ በሚገቡ ሰዎች ላይ እገዳ የሚጥል ትዕዛዝ መፈረማቸውን ተከትሎ ከፍተኛ ውዝግብ፣ ግርታ፣ የተቃውሞ ሰልፎችና የፖለቲካ ትኩሳት ተቀስቅሷል። በፕሬዝዳንት ትራምፕ በተላለፈው አዲስ ትዕዛዝ ሳቢያ በርካቶች በዩናይትድ ስቴትስ አውሮፕላን ማረፊያዎች ተይዘው እንዳይገቡ ታግደዋል። ከየትኛውም የዓለም ክፍል ወደ ዩናይትድ ስቴትስ በሚመጡ ስደተኞችም ላይ ጉዳያቸው ባለበት እንዲቆም ውሳኔ ተላልፏል። ብዙ ግርታ፣ ብዙ ድንጋጤም ተፈጥሯል። ስለሆነም በመላ ዓለም ሬዮትን የምትመለከቱ በኢንተርኔትም በሳተላይትም ማለት ነው የምትመለከቱ ውዶቻችን የሆነ ስላለው ግልጽ ግንዛቤ ታገኙ ዘንድ በሁኔታው ላይ ተገቢ መረጃ ይኖራችሁ ዘንድ ዛሬ በሬዮት ሰፊ ልምድ ያላችሁ 2 የህግ ባለሙያዎችን እዚህ ስቱዲዮ ጋብዘናል። እንግዶቻችን አቶ ሳህሉ ሚካኤልና አቶ ቶማስ ኃይሉ ይባላሉ። ሁለቱንም በፈቃድ አንተ እንድል ጠይቂያቸዋለሁ፣ ፈቃደኝነታቸውን ገልጸውልኛል። አቶ ቶማስ ኃይሉ የህግ የመጀመሪያ ዲግሪያቸውን ከአዲስ አበባ ዩኒቨርሲቲ ካገኙ በኋላ ወደ ዩናይትድ ስቴትስ በ1995 ዳውሮፓውያን መቆጣጠር በመምጣት በዩኒቨርሲቲ ኦፍ ጆርጂያ እና በጆርጅ ዋሽንግተን ዩኒቨርሲቲዎች ተጨማሪ የህግ ትምህርት ተከታትለዋል። በስራ ዓለምም በኢትዮጵያ ለአንድ አመት ተኩል በጠቅላይ ፍርድ ቤት በሙያቸው አገልግለዋል። እዚህ በዩናይትድ ስቴትስ ደግሞ በዲሞክራቲክ ፓርቲ ውስጥ የህግ ክፍል ውስጥ ሰርተዋል። እንዲሁም በጀስት ዲፓርትመንት ኦፍ ጀስቲስም እንዲሁ አገልግለዋል። ከ2002 አንስቶ ደግሞ በስደተኝነት በአደጋና በወንጀል ጉዳዮች ላይ በጥብቅና እየሰሩ ይገኛል። ዛሬ በዚህ በአዲሱ የፕሬዚደንት ትራምፕ የፕሬዝዳንታዊ ትዕዛዝ ዙሪያ የህግ ማብራሪያ ሊሰጡን እዚህ ስቱዲዮ ውስጥ ሊሰጠን ስለተገኘ እጅግ አድርገን እናመሰግናለን። ይሄ ያንተና ያንተ ነገር እየተመታታብኝ ነው። አቶ ሳህሉ ሚካኤልም እንዲሁ ለረጅም ጊዜ በህግ ሙያ ያገለገለ እውቅ ጠበቃ ነው። በኢትዮጵያ በአቃቢ ህግነት ለ2 አመታት ያህል በልዩ አቃቢ ህግ ጽህፈት ቤት ሰርቷል። ከዚያም ወደዚህ ወደ ዩናይትድ ስቴትስ በመምጣት የህግ ትምህርትን ሀብሎ ተምሮ ተጨማሪ የህግ ትምህርት በስፋት ተከታትሏል። ከዚያም እዚህ በዩናይትድ ስቴትስ በዋሽንግተን ዲሲ እና በኒውዮርክ በሚገኙ የጥብቅና ቢሮዎች ላይ ለ6 አመታት ተቀጥሮ ሰርቷል። ባለፉት 23 አመታት ደግሞ በግሉ ከ1994 እንደ አውሮፓውያኑ አቆጣጠር አንስቶ በስደተኝነትና በሌሎች የህግ ዘርፎች ላይ በጥብቅና ሙያ በመስራት ላይ ይገኛል። ሁለቱንም እንግዶቼን ይህንን የፕሬዚደንት ዶናልድ ትራምፕን ማስፈጸሚያ ትዕዛዝ አስመልክቶ ማብራሪያ ለተሰጡን ስለተገኛችሁ ከልብ አመሰግናለሁ። እንኳን ደህና መጣችሁ። እንኳን ደህና ቆያችሁ። ሳጋብስን ታንኪ። ያው እንደገለጽኩት እንግዲህ ብዙዎች ተመልካቾቻችንም ብዙ ጥያቄ ጠይቀውናል። የሆነ ያለው ምንድነው በሚል የደነገጡ አሉ። እዚህ በጣም በርካታ ቤተሰቦች አሏቸው። እንዲሁም ደግሞ ከዛም ከኢትዮጵያ ወደዚህ ለመምጣት የሚያስቡ በተለያየ የቪዛ አይነት ሊመጡ የሚፈልጉ ኢትዮጵያውያን በመላ ዓለም ይጓዛሉ። ስለዚህ ግሪን ካርድ ኖሯቸው ወደዚህ መምጣት የሚፈልጉና በስደተኝነት በልዩ ልዩ ምክንያቶች ከሀገራቸው ከወጡ በኋላ በልዩ ልዩ የአፍሪካ ሀገራት በስደተኝነት ወረፋ የሚጠብቁ እጅግ ብዙ ኢትዮጵያውያን መልእክት ልከውልናል። ስለዚህ ለነሱ መልስ ለመስጠት ያስፈልጋልና ከሁሉ በፊት የሚቀድመው መሰረታዊ የሆነውን ነገር ማንሳት ይመስለኛል። ኤግዚኪዩቲቭ ኦርደር የሚባለው ፕሬዝዳንታዊ ትዕዛዝ ብለን እንደው ቃል ልናገኝለት ሞክረናል እዚሁ ፕሮግራማችን በፊት። ስለዚህ ኤግዚኪዩቲቭ ኦርደር ራሱ ምንድነው? አሁን የተከተለውስ አዲስ ነገር የተጨመረው በነበረው ላይ የመጣው ትዕዛዙ ይዟቸው የመጣቸው አዳዲስ ነገሮች ምንድናቸው በሚለው ብንጀምርስ? ጋሽ ሳህሉ ባንተን ጀምር። እሺ። ይሄ የፕሬዚዳንታዊ ትዕዛዝ ወይ ማስፈጸሚያ ትዕዛዝ ኤግዚኪዩቲቭ ኦርደር የተባለው ከመግባቴ በፊት አንድ ለማረጋገጥ የምፈልገው ነገር ምንድነው? ኢትዮጵያ ውስጥ ያሉት ኢትዮጵያውያንን አብዛኛውን አይመለከትም ይሄ ህግ። ስለዚህ የተደናገጠ ሰው ካለ ለጊዜው ወደፊት አይመለከትም ማለት አይደለም፣ ሊሰፋም የሚችል ነው። ይሄ ነገር ግን ለጊዜው ኢትዮጵያውያንን የሚመለከተው ሌላ ሶስተኛ ሀገር ሆነው ወደዚህ በስደተኝነት ለመምጣት የሚሞክሩትን ነው እንጂ ኢትዮጵያ
ሚስቱ ልጁን ለማምጣት ለሚያስብ ችግር የለው አንዳንድ ኤክሰፕሽኖች ሊኖሩ ይችላል ልዩ ሁኔታዎች ሊኖሩ ይችላል ግን ለማረጋጋት ያህል ነው ለጊዜው ዋናው ምንድነው ኤግዜኪቲቭ ኦርደር የተባለው ትዛዝ እንበለው ያሁኑን ትዛዝ የኢሚግሬሽንን ትዛዝ ፕሬዚዳንታዊ ትዛዝ ነው ቃል የለውም በእኛ ትክክለኛ ትርጉም የለውም ግን ሐሳቡ ምንድነው ፕሬዚዳንቱ እና ፕሬዚዳንቱ ብቻ የአሜሪካ ፕሬዚዳንት ብቻ ሊያወጣ የሚችል እንዲያስፈጽም የተሰጠውን ህግ በሚመለከት ያንን እንዲረዳው ስራ ላይ ለመዋል የሚረዳው ትዛዝ የማውጣት ኃይል ነው እነዚህ ትዛዞች ለዛ ናቸው ከፕሬዝደንቱ በቀር ሌላ ሊያወጣ የማይችለው ማለት ነው አዎ አዎ ይሄንን በደንብ ለመረዳት የአሜሪካን ሀገር የመንግስት አሰራር የመንግስት አከፋፈልን በጥቂቱ ማወቁ ጥሩ ነው የአሜሪካ መንግስት የፌደራሉ መንግስት ሶስት አካላት አሉት አንደኛ ተላይቶ የሥራ ድርሻቸው የተለያየ ነው አንዱ በአንዱ ሊገባ አይችልም ግን አንዱ አንዱን ስልጣኑን እንዳይተላለፍ ሊያግደው የሚችለው አይነት ነው እና በእንግሊዝኛ check and balance የሚሉት ነው ስልጣኑን ቁጥጥርና ሚዛን ልንለው እንችላለን ቶማስ አቤት ቁጥጥርና ሚዛን ሊባል ትርጉም እየሰጠ እንድንሄድ ነው ቶማስ መግባት ትችላለህ እዚህ ውስጥ ትርጉም የመስጠት ነገር ውስጥ መቆጣጠሪያና ሚዛን የእንግሊዝኛው ቃል check and balance ይሁን እንጂ አንዱ በአንዱ ላይ እንዳይተላለፈው ሐሳቡን ለመግለጽ ያህል አንዱ ስልጣኑን እንዳይተላለፍ የሚያግደው ነው እነዚህ ሶስቱ አካላት የመንግስት አካላት አንዱ ህግ አውጪ አካል በእንግሊዝኛ ሌጅስሌቲቭ ብራንች ይሉታል ህግ አውጪ አካል ነው ይሄ ህግ አውጪ አካል የአሜሪካንን ህጎች የሚያወጣ አካል ነው እንደስሙ እንደሚናገረው ይሄንን ህጎቹን የሚያውጅ አካል ነው ዲፓርትመንት ነው ማን ነው ይሄ አካል ኮንግረስ እና ሴኔት ሃውስ ኦፍ ሪፕሬዘንቲቭ የተወካዮች ምክር ቤትና ሴኔቱ አንድ ላይ ሆኖ ኮንግረስን ሲያደርጉ ኮንግረስ ነው ህጉን የሚያወጣው ኮንግረስ ህጉን ካወጣው በኋላ ያንን ህግ የሚያስፈጽመው ኤግዜኪቲቭ ብራንች የሚባል ወይ ደግሞ አስፈጻሚ አካል የሚባለው ነው ይሄ ማን ነው ያስፈጻሚው አካል ዋና የአሜሪካ ፕሬዚዳንቱ ነው በሱ ስር ያሉት ካቢኔዎቹ ሚኒስትሮቹ እዚህ ጸሐፊ ነው የሚሏቸው የኮሜርስ ጸሐፊ የንግድ ጸሐፊ ነው የሚባሉት ግን ያው እንደ ካቢኔ እንደ ሚኒስትር ማለት ነው እንደኛ ሀገር እና በእነዚህ በካቢኔዎቹ ስር ያሉ የመንግስት ተቋማት የመንግስት መስሪያ ቤቶች የፌደራል መንግስት እነሱ ናቸው ኤግዜኪቲቭ ብራንች ወይ ደግሞ ህግ አስፈጻሚው አካል ይባላሉ ሶስተኛው የመንግስት አካል ጁዲሽሪ ብራንች ይባላል የፍርድ ቤቶቹን የሚያጠቃልል ነው ይሄ ጁዲሽሪ ብራንቹ ህግ ፈቺ ወይ ህግ ተርጓሚ ህግን የሚተረጉም የሚፈታው አካል ነው የዛ ዋናው አካል ትልቁ የሁሉም በላይ ሱፕሪም ኮርት በዚህ ሀገር እንደሚባለው በእኛ ሀገር ጠቅላይ ፍርድ ቤት እሱ ነው ዋናው በዚህ ማስታወስ የሚገባን ምንድነው ፍርድ ቤት ሄዶ ህጉ በሚፈታበት ጊዜ የህግ ኃይል ነው ያለው ልክ እንደ ህግ በሁለት አዎ በተደነገገ ህግና በተተረጎመ በኬዝ ላይ የሚፈታው የህግ አይነት አለ ያ ነው እንት የሚለው እዚህ እነሱ ሶስቱ ናቸው ኤግዜኪቲቭ ኦርደር ቀደም ኤግዜኪቲቭ እንዳልነው የፕሬዝዳንቱ ህግን ለማስፈጸም አንዳንድ ጊዜ ደንቦች መመሪያዎች ያወጣል ያንን ሊረዳው የሚችል በዚህ መሰረት ህጉ ሲፈቅድለት ብቻ ነው እና ኤግዜኪቲቭ ኦርደር በዚህ ኃይል ህጎቹን ለመፍታት ወይ ደግሞ ህጎቹን ለማስፈጸም ለፕሬዝዳንቱ የተሰጠው ኃይል ነው
ያንን ለምሳሌ የኢሚግሬሽን ህግን እንወሰዱ አሁን የወጣበት ይሄኛው አንቀጹ በርግጥ በኢሚግሬሽን እና ናሽናሊቲ አክት የኢሚግሬሽን ዋናው ህግ ውስጥ አንቀጽ 301 የዩናይትድ ስቴትስ ኮድ ዩናይትድ ስቴትስ ህግ የተጠቃለለበት በዛ ውስጥ ለፕሬዚዳንቱ የኢሚግሬሽን ህግ የወጣበት ነው። ለፕሬዚዳንቱ የአሜሪካንን ህዝብ ከቴሮሪስት ወከሽብርተኛ ኃይሎች ከውጭ የሚመጡትን ለመከላከል ኃይል ይሰጣዋል። ኃይል በሚሰጥበት ጊዜ አብሮ ደንቦችን፣ መመሪያዎችን፣ ፖሊሲዎችን የማውጣት ማስፈጸሚያ ትዛዞችን የማውጣት ኃይል ሰጥቶታል። በዚህ መሰረት ነው እንጂ ህግ ለብቻውን ማውጣት አይችልም። የህግ አውጪ አካል ነው ኮንግረስ ነው የሚችለው። ይሄኛው ምንድነው የሚያደርገው? ስራውን ለመስራት ሚያስችለው ደንቦችን ማውጣት ይችላል። ይሄኛው ህጉ የኢሚግሬሽን ህግ ነው ኮንግረስ አወጣው። ኮንግረስ ሲያወጣ ይሄን በሚያስፈጽምበት ጊዜ ለመንግስት አካላቶች የሚሰጣቸው ትዛዝ ነው። ከእንግዲህ ወዲህ ከዚህ ቀን ጀምሮ ይሄን ነገር እስኪረጋገጥ እንደዚህ አይነቱን ሰው እንዳታስገባ ብሎ ለመንግስት አካላት ነው የሚሰጣቸው። በኤግዚኪቲቭ ስር ያለ ነው እንጂ ሌላ ሰው ለግለሰብ እንኳን ትዛዝ ማውጣት አይችልም። እንደዚህ አይነት ትዛዝ ጀስትንሽ ነገር ለመጨመር ያህል ህጎቹ ደረጃ ያላቸው ለምሳሌ ኮንግረስ የሚያወጣው ህግ በኢሚግሬሽን እና ናሽናሊቲ አክት ይባላል። ዋናው ህግ እሱ ነው፣ ኢሚግሬሽን የተመለከተ ነገር ማለት ነው። ስለዚህ እዛ ኢሚግሬሽን እና ናሽናሊቲ አክት ውስጥ አንድ ለፕሬዚደንቱ የተሰጠው ነገር ያው የአሜሪካንን ናሽናል ኢንትረስት ደህንነት በሚመለከት የሚያስፈልጉ እርምጃዎችን ይወስዳል የሚል ነገር ነው። ኦኬ። ከዛ ፕሬዚደንቱ በራሱ የሚያወጣቸው ህጎች አሉ፣ ሬጉሌሽንስ ይባላሉ። ኦኬ። ያ ማለት የራሱን ፕሮሲጀር የተከተለ ሬጉሌሽን ዝም ብሎ ፕሬዚዳንቱ ወይ አተርኒ ጀነራል የሚጽፈው ነገር አይደለም። የተወሰነ ፕሮሲጀርን ተከትሎ ሰዎች ስለዛ ነገር ኮሜንት፣ የፐብሊክ ኮሜንት ተደርጎ ምን ተብሎ የሚሰጥ ነገር ነው ፕሬዚዳንቱ እንኳን ሲወጣ ማለት ነው። ሶ ኤግዚኪቲቭ አክት እንዲሁ በአጠቃላይ ማለት የህግ ፎርስ ሊኖር ይችላል፣ ግን ዋናው አላማው ፖሊሲ የአንድ ፕሬዚደንት የሚፈልገውን ፖሊሲ እና ጋይድላይን እና ላይክ የሚፈልገውን ሴንቲመንት ማስቀመጫ መንገድ ነው እንጂ ህግ ኢናክት ማድረጊያ መንገድ ይሄን በቀደም የወጣውን ኤግዚኪቲቭ አክት ሊሆን የሚያደርገው ምንድን ነው? ማለት ሰውየው የሰጠን ኢንስትራክሽን እንዳለ ከወጣው ከኢሚግሬሽን ናሽናሊቲ አክት ካለው ነገር ጋር እና በአጠቃላይ ካለው ፕራክቲስ ጋር ቀድሞ ከነበረው ልምድ እና አካሄድ ጋር የሚጻረር ነገር ስለሆነ ነው። ምክንያቱም በአሜሪካ ታሪክ በምንም ሁኔታ አንድ ፕሬዚደንት ኖት ሁለተኛው ዓለም ጦርነት ሊሆን ይችላል፣ በኮልድ ዎር ሊሆን ይችላል፣ ቢፎር ዳት በአንደኛው ዓለም ጦርነት ሊሆን ይችላል። ፕሬዚደንቶች አሁን ለምሳሌ የጀርመን ሲቲዝኖችን ኢንዲቪጁዋሊ ሲመጡ ቅድም ስናራው እንደነበር ላይክ ቬት ሊያረጋጋቸው ይችላሉ፣ እንትሏቸው ይችላሉ። ግን አስ ኤ ግሩፕ አትገብ እንደ አንድ እንትን ፈርጀው የአንድ ሀገር ህዝብ የአንድ እንትን አትገባም ብሎ የሚል ነገር እሱን በተመለከተ እናወራለን። ግን እንደ ሀሳብ ብትሰጡበት ደስ የሚለኝ ምንድን ነው፣ በአዲስ በስደተኞችና በፍልሰተኞች ጉዳይ ይሄ አሁን የወጣው የፕሬዚደንቱ ትእዛዝ በተመለከተ የሚነሳው ጥያቄ በዚህ ጉዳይ የፕሬዚደንቱ ስልጣን ምን ድረስ ነው? ገደቦቹስ ምንድን ናቸው? አሁን ቀደም ሲል ጋሽ ሳሉም ያነሳው ነገር አለ፣ የቼክ ኤንድ ባላንስ ወይም የቁጥጥርና እርስ በርስ ተጠባብቆ የመስራት ነገርን በተመለከተ በዚህ ጉዳይ እንዴት ነው የሚሰራው? አሁን የህግ አውጪውም ሆነ ሌሎች በተለይ የህግ ተርጓሚው አካል ፕሬዚደንቱን እንዴት ካካሄዱ ሊያስቆም ይችላል? ማስቆሙ አስፈላጊ ሆኖ ከተገኘና ገደቡ ምን ድረስ ነው የፕሬዚደንቱ የሚለው መወራት ያለበት ይመስለኛል። ኮታውን በተመለከተ ነው ምትለው? አይደለም፣ ይሄን ኮታውን በተመለከተ ካልሆነና ለምሳሌ እዚህ መጥተው ኤርፖርት መጥተው አሳለምን ጠይቃለን የሚሉ ሰዎች ከፈለጉበት ቦታ ይምጡ፣ እንደዛ አይነት መብት ቢፈቅድላቸው እንተናል እዚያ ገረግ። ስለዚህ የዶናልድ ትራምፕ የፈለገውን ኤግዚኪቲቭ እንትን ቢሰጥ ኦርደር ቢሰጥ
በግ ተቀመጠ አንድ ሰው መጥቶ ኤርፖርት ሀገሬ በመለስ እንደዚህ በዚህ በዚህ ምክንያት ችግር ያጋጠመኛል ፈስክተር ኦን አለ ብሎ ካለ ያሰየ ፍርድ ቤት ሳይቀርም ወይ you know you know ፕሮሰስ ሳይቀር የመሰማት ተገቢ ህግ ሂደት ሳይገኝ አው ሊባረር አይችልም ወዚላይ ለጨመረ ፈለኩት ምንድነው እንዳልከው ቴድሮስ check and balance ወይ ደግሞ መቆጣጠሪያው ምንድነው በዚህ ላይ ትራምፕ ፕሬዚዳንት ትራምፕ ተነስተው ህጉ ይፈቅድልኛል ይሄንን ማድረግ ብሎ ተነስቶ ይሄንን አደረገ አሁን ማን ነው የሚቆጣጠረው ይሄንን ይሄንን ሊቆጣጠረውና ሊገታው የሚችለው ህግ ተርጓሚው ክፍል ነው ምክንያቱም ጠበቆች አሁን ተነስተው ከሰሱ ፍርድ ቤት ሄደው ይሄንን እንዲህ ሊያደርግ አይችልም አሜሪካን ምድር የረገጠ ከአሜሪካ ውጪ ያለውን ሰው እንኳን በህገ መንግስቱ ዙም መብት የለው ተበቃተረ አይደለም የተለያዩ ነጥቦች የቀረቡ አሉ አንደኛው ምንድነው ህገ መንግስቱን ተላልፏል ለሁሉ ነገር ዚያገር ይሄንንም ሶስቱን ክፍሎቹ ቀድም የተጠቀስኳቸው የመንግስት አካሎችን የሚከፍለው ህገ መንግስቱ ነው ሁሉንም ነገር ዚያገር በህገ መንግስቱ ነው የሚነሳው ከዛ መነሻ ሆኖ ነው እና ትራምፕ ፕሬዚዳንት ትራምፕ ህገ መንግስቱ ይፈቅድልኛል ብሎ ነው ተነስተው ይሄን ያቀረበው የነዚህ የከሰሱት ሰዎች በየአውሮፕላን ማረፊያው የታያሱት አትገቡም ተብለው የታገዱት ሰዎች እነሱ ጠበቆች ደግሞ አይደለም አይፈቅድልህም ይሄ ነው ህጉ የሚለው ይሄንን ነው እንደዚህ እንድታረግ አይፈቅድልህም እንዲያውም ኤግዜክቲቭ ኦርደር ራሱ ከዚህ በፊት ከብዙ አመት በፊት የተነሳ ኤግዜክቲቭ ኦርደር የሚባል ራሱ ትክክል አይደለም ብለው የተከራከሩ ነበሩ ብቻ ጸድቆ አሁን ኤግዜክቲቭ ኦርደር ይሰራበታል ከመጀመሪያ ከጆርጅ ዋሽንግተን ጀምሮ ነው የሚሰራበት ያለው ኤግዜክቲቭ ኦርደር ምንድነው አሁን ለምሳሌ በዚሁ መነሳት ያለበት የወሰኑ ፍርድ ቤቶች አሉ አንድ 4 5 ፍርድ ቤቶች ለጊዜው ይሄ ሁኔታ እንዲቆም የተላለፈው እገዳ እንዲቆም የተሰጡት ውሳኔ አለ እና እሱ አንዳንድ ክርክር ያለው ምንድነው ለነዛ ሰዎች ብቻ ነው የሚሰራው ያ ነገር እንጂ በተዛዙም መተግበሩን እንቀጥላለን እያለ ነው አስተዳደሩ እና ይሄንንስ ከነበረው ዲሞክራሲያዊና የህግ የበላይነት ጉዳይ ከዚህ ከcheck and balanceም ነገር አንጻር ስናየው አንድምታው ምንድነው ሚሎንስ ተውስ ኦኬ እንግዲህ እኔ መመለከተው በዚህ መልኩ ነው ከዚህ በፊት የነበሩ ማለፌ ዩ ኖ ሪፐብሊካን መረጣል ዲሞክራት መረጣል የሆነ አይዲዮሎጂ አላቸው ማለፌ ሚወጡ ሰዎች በተወሰነ ደረጃ በፐብሊክ ሰርቪስ ኤክስፒሪየንስ አላቸው ናቸው አሁን ያለ ሁኔታ ማለት እጅግ በጣም የተለየ እንትን ውስጥ ነው ያለ ነው የተለየ ሁኔታ ውስጥ ነው ዶናልድ ትራምፕ ኢዝ እኔ ለእንትን አይደለም እና ተቀምጠን ለምሳሌ በቡሽ ጊዜ ፖስት 911 የወጡ ህጎች እንደዚህ ናቸው ለመከራከር ማለት ሁለት ሪዘን አምስት ሰዎች ላይ ሰማሁ ይችላል በብዙ ነገር አዲስ ሁኔታ ነው ይሄ ግን ኢዝ ኮምፕሊትሊ እኔ በምንም አይነት ማለቴ ብዙ መጥፎ አንታይ ኢሚግራንት የሆነ ነገር ተጠብቀናል እንደዚህ አይነት ስር ነቀል አይደለም ቶታሊ ኢራሽናል የሆነ ግሪን ካርድ ያላቸውን ሰዎች ምንም ማለቴ ግሪን ካርድ ኖሯቸው አገራቸው ሄደው ከኢራቅ ሲመለሱ ኖ አትገቡ እንደዛ አይነት ነገር ኖሮ አያቀም እና የሚያሳዝነው ነገር ምንድነው የሰውዬ experience ያለው ሰው ካለመው ልምድ ያለው ካለመው ነው የተነሳው ነው ይሄ የተነሳ ብቻ አይደለም እሱ አንሶ ሰው አያማክርም ኮንሰልታንት የለውም አተርኒ ጀነራሉን አያማክርም እንግዲህ ኢማጂን ይሄ በቀጥታ ከህግ ኢንፎርስመንት ጋር ተያዘ ዲፓርትመንት ኦፍ ሆነስ ማንንም ሰው ሳያሳውቅ በራሱ ያደረገው ነገር ነውና አንደኑ ባለስልጣናት እንደውም በጉዳዩ ላይ ማብራሪያ እየተሰጣቸው ይያለ በቴሌቪዥን ፊርማው ፈረሙን ያዩ አሉ ያ እና እንትን ነው ሾኪንግ ነው ስለዚህ ታስቦ ዴሊቨሪ ተደርጎ ወነተም የአሜሪካን የብሔራዊ ጥቅም ወይ ደህንነት ለመጠበቅ ተብሎ ተደረገ ነው ያለው ነው ምክንያቱም ሰውየው ስልጣን ከያዘ ባስርቀን እና ምንም ኢሚነንት የሆነ የመጣ ነገር የለም
so የሆነውን የውሳኔው ህጋዊ ነው አይደለም ምናምን የሚለው ነገር እኔ እንደው እዛ ሜሪት ውስጥ መነጋገር ራሱ ከምትይ የሚገባ ነገር አለብን መነጋገር እንትን ማለት ይሄ መነጋገር አለብን ግን እንደዚህ ነገር እንደዚህ ያልተለመዱ ነገሮች ነው የሚሆኑት ካፍታ ግን ካፍታ ቆይታ በኋላ ወደ ምን እንመለሳለን ይሄ አለ ምንለው ስርዓት ብዙ ጊዜ በየነገር ውስጥ the system እየተባለ የሚጠቀስ ራሱን በራሱ እየተቆጣጠረ የሚሄድ የሚባል አንድ ግለሰብ እንደፈለገ አያሾሮም የሚባለው ስርዓት የት ገባ ምን ጥያቄ አስነስቷልና እሱን በተመለከተ ምንለው ይሄ የፕሬዝዳንት ትራምፕ ድርጊቶች ከስከዛሬ የተከናወኑትን አገሩ በአንዱ ለሴት በሌላው ላይ እየጨመረ የሄደውን ነገር በምን ልክ ሊረብሽው ይችላል ስርዓቱ ስራሱን መከላከል እንዴት አልቻለም ወይም እየተከላከለስም ከሆነ ደግሞ በምን መልኩ እየተከላከለ ነው የሚለውን እንመለከታለን አብራችሁን ስላላችሁ እናመሰግናለን ክብራትና ክብራን ዛሬ በፕሬዝዳንት ትራምፕ የማስፈጸሚያ ትእዛዝ ጉዳይ ላይ እየተነጋገርን ነው ፕሬዝዳንት የሆነ ሁሉ የሆነ ቦታ ላይ የማይችልበት ለምሳሌ ምንድነው ገደቡ ምንድነው ገመዱ የሚለው ነው አሁን ማለት እንደገባኝ ከሆነ ጥያቄው ገደቡ ህገ መንግስቱ ነው ህገ መንግስቱ ሊያግደው ህገ መንግስቱ ካጠረለት አጥር ውጪ መውጣት አይችልም ግን አሁን ፍርድ ቤቶቹ የሰጡትን ተዛዝ ግዴለንም በቃ አንቀጥላለን በዛውኛ ማስፈጸማችንን እንቀጥላለን የማለት ነገር ያሳየ ገና ነው እኮ ገና ነው አሁንም እኮ መስራቱን እንደኔ እየሰራ ነው ብዬ ምገምተው ምንድነው በመሃል መቼም ሰው ይጎዳል ይሄ ነው ችግሩ ሰው ይጎዳል ይግሏላል አሁን ዛሬ ዜና ላይ እንዳየሁት አንዷ ኢራቃዊ ትሁን ምን ትሁን የተመለሰች ሴትዮ ከኤርፖርት መልሰዋት ሞተች ቤተሰቦች አርጆቿ እዚህ ነው ያሉት ይሄንና ሰው ይግሏላል ይጎዳል ሲስተሙ ለመስራት እየሞከረ ነው ቢያንስ እና አንዳንድ ታይቶ አለም መስራቱን ለምሳሌ የኒውዮርኩ እና የቴክሳሱ መሰለኝ የተወሰኑትን ክስ ቀረበ ክሱ የቀረበው ምንድን ነው አይችልም እንዲ ማድረግ አይችልም ብሎ አይችልም ብሎ ላቀረቡት ሰዎች ፍርዱ ተፈጸመላቸው ፍርድ ተፈረደላቸውና አንደኛ ይሄ ህግ ይሄ ትዛዝ ሲወጣ አትርሱ አሁን መቼም እንደዚህ አድሚኒስትሬሽን ወይ እንደዚህ ካቢኔ ቃሉን የሚያጥፍ የነበረውን አልነበረም ሚል ብዙም አላየሁም ግን በፊት ግሪን ካርድንም ይመለከታል ሲል የነበረው አይ ግሪን ካርድን አይመለከትም ብለን አናቀም ሁለት ሶስት ቦታ ላይ እንደዛው ግን አንዱም ይሄ የሆነው ከክሱ የተነሳ ነው ክሱ በሚቀርብበት ጊዜ ነው የኒውዮርክ አዳኛ እነዚህ ሰዎች ዲው ፕሮሰስ ወይ ደግሞ የህግ የህግን ሂደት ዲው ፕሮሰስ ኦፍ ሎ ይሉታል የህግን ሂደት አንድ ሰው መብቱ ነው በህገ መንግስቱ መብቱን ከማጣቱ በፊት ማለት መብቱ ነፃነቱን ከማጣቱ በፊት ንብረቱን ከማጣቱ በፊት የህግ ሂደት አለው ቀድም አቶ ኃይሉ እንደተናገረው ህግ ሲወጣ ሂደት አለው እና ያን ሂደት ሁሉ ተጠብቆ ነው የዚህኛውም የሰው መቀጫም የፍርድም ሂደት ተጠብቆ ነው እና እነዚህ ሰዎች የህግ ሂደት አላገኙም ሲመጡ ከእስር ቤቱ ነው እንዲመለሱ የተባለው አንድም እንዳይመለስ እንዲፈቱም ብለው ትዛዝ ተሰጠ ብዙ ተፈቱ ይሄ ነው ህገ መንግስቱ ፕሬዚዳንቱ ርዕሰ ብሔሩ ይሄ ይፈቅድልኛል ቢልም አይፈቅድልህም ብሎ እንዲያውም እስር ቤት እያሉ መጠበቅ የለባቸው ወይም መመለስ የለባቸው ምክንያቱም ሊታረም ማይችል ጉዳት irreparable harm ብሎ ነው ተምሩ ያንን ስለሚደርስባቸው በምን መፈታትም አለባቸው መውጣትም አለባቸው ብሎ ይሄኛውን ፓርት ከፈተ ተፈቱ ብዙ ሰዎች ተፈቱ ወጡ ከቤተሰቦቻቸው ጋር ተቀላቀሉ የግሪን ካርዱም ቀረ ስለዚህ ይሄን ነው እየሰራ ነው እርስ በርስ መቆጣጠሪያው አሁን የህግ ተርጓሚው አካል ጁዲሽሪው ነው ተነስቶ አትችልም ያለው ይግባኝ ሊል ይችላል ዶናልድ ትራምፕ ወይ ደግሞ ኤግዜክቲቭ አስፈጻሚው ይግባኝ ብሎ
ይግባኙን ሲወጣ ሲወርድ ያሁን የይግባኝ ኮርት ኦፍ አፒል ነው መሰለኝ አሰርከት ኮርት ነው ይሄን ያፈረደችው ወደ ሱፕሪም ኮርት ሊሄድ ይችላልና ሱፕሪም ኮርት ላይ አይ ልክ ነው ይችላል ማድረግ ሊሉ ይችላል ይሆናል አሊያም ደሞ አይችልም ማድረግ ዳኛዋ ትክክል ነበረች የፈታችው ይሄንን ያገደችበት ብለው ሊፈቅዱ ይችላሉ ይሄንን ነው እንግዲህ ለዚህም ነው አንዱ ሽሚያው የራሱን ሰው ሱፕሪም ኮርት ላይ ለማስቀመጥ የሱን ሐሳብ የሚከተሉ ሰዎች ለማስቀመጥ የፕሬዝዳንቱ አንዱ ሽሚያ ለዚህም ነው ቶማስ በዚህ በ ስርዓቱ እንደ ፕሬዝዳንት ትራምፕ ላለ ሰው የተዘጋጀ ነበር እንግዲህ ዶናልድ ትራምፕ የሄ ማለት ያ ኤብቻ ኤግዚክቲቭ ኦርደር አለ ከዚህ በፊት ኢሚግራንት ተመለከተ የሳንክቹሪ የሳንክቹሪ ሲቲስ የሚባሉት እነዚህ ኢሊጋል የሆኑ ስደተኞችን ከለላ የሚሰጡ ከተሞችን ወይ ሲቲ ካውንቲስ እንዴት አርጎ ፌደራል ፈንድ እና እርዳታ እየቆረጠ እንዴ ምክንያቱም አንድ ከተሞች ለምሳሌ ሳን ፍራንሲስኮ ብትሄድ ምንም ከመንግስት ከፌደራል immigration enforcement ጋር መያያዝም አይፈልጉም ስለዚህ እንደዛ ካወጣ ከሳም በኋላ ነው ያወጣው ይሄኛው ህግ ምንድነው መሰለ it's like so እንትኑ ራሱ የህጉ ይዘት ሙስሊም ስለሆንክ አትገባም ከዚህ አገር ስለመጣህ አትገባም ግሪን ካርድ ይያለ እዚህ አገር ግሪን ካርድ ያለው ሰው ግሪን ካርድ ፕሮሰስ ግሪን ካርድ ውስጥ ይወሰድ ኤግዛክትሊ የሚወሰድ ያን ሰው ግሪን ካርድ ሪቮክ ይደረጋል የተቀመጠ ህጋል ABCD ተብሎ ከዛ ውጭ ምንም ስለፈለክ ተነስተ አንድ ሰው ከሶሪያን የመጣውና ተነስተ አባራሉ ማለትችን እና የሆነው ነገር እጅግ በጣም አውትሬጅስ ስለሆነ ህጉ የወጣው ይሄን ኤግዚክቲቭ እንትን የፈረመው ሰውየው አርብ ከሰዓት 4 ላይ እና ፍላይት ከቀኑ አራስ አመኑ ከቀኑ 4 ፒኤም ከሰዓት በኋላ ሲፈረመው 4 ፒኤም ጀምሮ ያምል እንትናቸው ነው የምታየው 4 ፒኤም ጀምሮ ኤርፖርት የሚመጡ ሰዎችን ይዘው እንግዲህ ሪፊጂዎች አሉ ህፃኖች አሉ ምንም ማያውቁ ሰዎች ማለት ነው እዛ ያንቆራጣቸው ቆዩ ግን በዛም ሆነ በዚህ እዚህ ሀገር ሳሩ እንዳለው ሲስተም ይሰራል ያው እንግዲህ ኢመርጀንሲ ሞሽን ፋይል አረጋው ቀዳሜ ያር በማታ ሆኖ ቀዳሜ ነው ዳኛው ኢንጀክሽን ያደረገችው ማለት ነው ማሰራታት ዲፖርት ማረጋችሉም ከፈለጋችሁ ማሰር እንፈልጋለንና ኢንቨስቲጌት እናረጋለን ብላችሁ የምትሉ ከሆነ መማሰር ትችላላችሁ አሌክሳንድሪያ ያለችው ፌደራል ጀጅ ቦስተንም ያለው ማለት ነው so የፍርድ ቤቶች ውሳኔ አሁን ለመጡት ሰዎች ነው የሚሰራው ወይስ እንዳለ ተዛዙ ህገወጥ ነው ነው ኖ ኖ ጊዜያዊ ይሄ ጊዜያዊ ኦርደር ነው ጊዜያዊ ምክንያቱም እንደነው መሰለ ያረጋቸው ኤርፖርት ካገዷቸው በኋላ ዲፖርት ማድረግ ነው የፈለጉት ምንም ነገር እንትን ሳይደረግ ዲፖርት ማድረግ ነው so ፍርድ ቤቶቹ ጉዳዩን ሲሰሙት ነው ዲፖርት ማድረጋቸው ዲፖርት መታረጉበትን ግራውንድ እዚህ ሀገር ያለ ማንኛውም ሰው አሜሪካ ሀገር እግሩ የረገጠ ሰው ሳሉ እንዳለው ዲ ፕሮሰስ በሰራት ጉዳይ ተገቢ ህግደት ደግሞ ሌላ የኢኳል ፕሮቴክሽን ክሎዝም ይባላል ብቻ ጉዳዩ ሳይሰማ ፍርድ ቤት ጉዳዩን የማሰማትና የመወሰን ድል ሳይኖረው ሊባረር ስለማይችል ለዛ ማርጋ አችሉም ተባለ ቀረ ማለት ነው እንጂ ዋና ህጉ ላይ አሁን ይሄ ኤግዚክቲቭ ኦርደር ኮንስቲቱሽናል ነው አይደለም ገወጠናው ማለት የገምግስቱ ተከተለ ነው አይደለም የሚለው ነገር ገና ነው ስለዚህ አሁን በሰራ ላይ ነው ለምሳሌ አሁን ከሰባቱ አገሮች የሚመጡ ሰዎች መምጣት ይችላሉ አሁን አይችሉ ስለዚህ ባን እዚ ያሉት ውሳኔው የተወሰነው እኔም እንዳየሁት የተወሰኑት ውሳኔዎች የመጡትን ሰዎች በተመለከተ ነው በቃ የመጡትን ያሉትን ሰዎች እንዳይመልሷቸው ነው እና ምንድነው የሚያርጉት መሰለህ እና አያር ላይ ያሉትን በመንገድ ላይ የነበሩትን እና እነሱ ላይ ነው የሚያርጉት አሁን ለምሳሌ ከኢስታንቡል ተሳፍሮ የሚመጣ ሰው ኢሚግሬሽን ኦፊሰር አለ የአይስ ኦፊሰር በር ላይ ወደ አሜሪካን ባውንድ ኦን ፍላይት እዛ ጋ ቆመው ሳይሳፈር በፊት ይምከለክሏቸው ነበር ያ ይሄኛው ግን አሁን ትዛዙ ትዛዙ አልኩኝ የፍርድ ቤቱ ይውድቅ ያደረገበት ለመመለስ ሞክራቸው እዚ ኤርፖርት ደርሰው የኢሚግሬሽን ኦፊሰሮቹ አትገባም እገባለሁ ብሎ ያለውን ጭቅጭቅ እሱን እዚ ደርሷል
እዛ ያለውን ምንም ማድረግ አንችልም ህገ መንግስቱ መብት አይሰጠውም ለአሜሪካ ህግ አሜሪካ ውስጥ ነው እንጂ የሚሰራው ከአሜሪካ ውጪ አይሰራም ግን አየር ላይ ያለው ምን እንትን ነው ወደዚህ የመጣ ስለሆነ በተለይ የአሜሪካ አውሮፕላን ላይ ከሆነ አሜሪካ ላይ እንዳለ ነው የሚቆጠር አየር ላይ የማን ሀገር ነው የሚባለው እና አየር ላይ ያለው ነው መንገድ የጀመረውን እነሱንና እዚህ የደረሱትን ለእናንተ due process ወይ ደግሞ የህግ ሂደት መብት አላችሁ ልክ ይሄንን መንፈግ ማለት እኔ መኪና እየነዳሁኝ ፖሊስ አስቁሞኝ ከተማው አስተዳዳሪ መብት አግኝቶ አስቁሞኝ አንተ መንጃ ፍቃድ አይገባህም ብሎ መንጃ ፍቃድ እንደመንጠቅ ነው ጀስ ስለዚህ አሁን ስለ ኤግዚኪቲቭ አክቱ እንትን ጥልቀት ማለት ምን ያህል መጥፎ ማለት ምን ያህል ሲቪር መጥፎ ነገር እንደሆነ ለማወቅ ይሄ ለቪዚቲንግ የሚመጡ ሰዎች ናቸው ግሪን ካርድ ያላቸው እዚህ ሀገር የኖሩ ሰዎች ምንም እኮ ማታክ ሄደህ ለምሳሌ ኢራቅ ዘመድ አለ ቴዳለ ስትመጣ ምንም ነገር የለም እና ኢንዲቪጁዋሊ ምንም ነገር የሌለባቸው ምንም ነገር የሌለባቸው ሰዎች just because ከዛ ሀገር ስለመጡ ካተጎሪካሊ ነው ኤክስሩ መታረጋቸው እና ይሄ ደግሞ ማለት የኮንስቲቱሽን የፈለከው ፍርድ ቤት እዚህ ሀገር የፈለከው ፌደራል ኮርት ብትሄድ ኢስ ኖት ጎይንግ ቱ ፓስ ሁለት ዜግነት ኖሯቸው ለምሳሌ አንዱ ምሳሌ ሆኖ በጣም አነጋጋሪ ሆኖ የነበረው የሞፋራ ጉዳይ ነበርና ትውልዱ ሶማሊያዊ በመሆኑ የዜግነት የእንግሊዝ ዜግነትም ቢኖረው መግባት ያለመቻሉስ ነገር የቦርደር ፓትሮሎች ምን ነው እኛ ውሳኔያችን ምን ነው ስነው በሚቀርብልን ፓስፖርት ነው የሚሉ አዎ ስለዚህ የሶማሊ ፓስፖርት ከሰጣህም የሶማሊ ፓስፖርት ታይ የእንግሊዝ ፓስፖርት ከሰጣህ ምንም ችግር የለም ነው የሚሉ which ማለት እና ደግሞ ምን መሰለ ከዚህ ከተጻፈው ነገር ውጭ እንዳስፈልጋግነቱ ዲስክሬሽን ለነዚህ ሰዎች እንደ በቃ ኬዝ ባይ ኬዝ እንደፈለገ ነው ስልጣን የሚሰጣቸው አትርሳ በገባን ቁጥር የአሜሪካን ፓስፖርት ሚዞ በገባን ቁጥር ሶማሌ ባንዳመት ውስጥ ወይ ሊቢያ ባንዳመት ውስጥ 6 7 ጊዜ ተመላልሶ ከሆነ ጥያቄዎች ይመጡበታል ወደ ጎን ተወስቶ የት ነበር ምን ስትሰራ ነበር ጥያቄዎች እሱ የነበረ ነው አይደል የነበረው ቶኑ is different ቶኑ ማንም ሰው አሁን ማንም የእንትን ኦፊሰር ሪሊ እኔ ብዙ የትራፈል ማለት ከኢትዮጵያም you know ሌላም ቦታ ይችላል ግን ቶኑ አሁን is different እነዛስ አሁን ዳላስ ኤርፖርት የነበረው ነገር በታይ ማለት እንዴት አርገው ትሪት ያረጋቸው እንደነበረ በቃ ላይክ ያለው ራኒ ሞስሊ የቦርደር ፓትሮል ኤጀንቶቹ የነበራቸው አን ሞስሊ is different ስለዚህ በኦባማ ጊዜ ለምሳሌ ኦባማ የሚያስተላልፈው ላይክ እንትን ላይክ ሰንቲመንት ከላይ እስከታች ድረስ ነው የሚሄደው ምክንያቱም አተርኒ ጀነራል እሱ ፒክ የሚያደርገው አተርኒ ጀነራል ፕሮ ኢሚግራንት ነው እስከታች ድረስ ነው የሚሄደው ከላይ ግን እንደዚህ አይነት ነገር የሚያደርግ ሰው ከሆነ እስከታች ድረስ ችግር ይመጣል የሚፈጥሩ ሰዎች ነው አብራችሁን ስላላችሁ እናመሰግናለን እንግዲህ ስንመለስ ደግሞ በተለያዩ የዓለም ክፍሎች የሚገኙ ኢትዮጵያውያን በሂደት ውስጥ የነበሩ ሰዎች ማረክ ስላለባቸው እና ስለሌለባቸው ነገር እናወራለን እየተመለከታችሁን ስለሆነ እናመሰግናለን እንግዲህ በሐሳቦቹን አውርተናል ግን ያው ወደ መሪህ ደሞ ነገሩን እናወርደውና ሁለት ነገር ነው ማንሳት የፈለኩት አንደኛ በተለያዩ የዓለም ክፍሎች አሉ ኬንያ ታንዛኒያ ኡጋንዳና ብዙ ሌሎች ሀገሮች አሉ ያው ኢትዮጵያውያን ሄደው በዩኤንኤችሲአር ወይም በተባበሩት መንግስታት የስደተኞች ኮሚሽን በኩልም በሌሎች መንገዶችም ብቻ ወደ አሜሪካ ለመምጣት ሂደት ውስጥ ሲያልፉ ቆይተው ቬቲንግ የሚሉት ነገር እንደው ማጣሪያና ምርመራ ሲካሄድ ቆይቶ ጻድቆ የሚመጡበትን ጊዜ ተጠብቆ የነበሩ ብዙ ነበሩና የነሱ ሁሉ ነገር ቆሟል ወደ 4 ወር መታገዱን ይገልጻል ህጉ ለ120 ቀናትና ማድረግ ያለባቸውና የሌለባቸው ነገር አለ ወይ እነሱ አሁን በያሉበት ሆኖ ስለሚመለከቱን
ማረግ ያለባቸው እና የሌለባቸው ነገር ምን እንደሆነ ጋሻሉ ተወራን። እኔ እንደገባኝ ከሆነ ምንም ማረግ የሚችሉት ነገር የለም። አሜሪካ ነገር ውስጥ ምንም መብት የላቸው ምን ሰዎች የአሜሪካን ህግ መንግስት ተጠቅሰው ለመከራከር ስታንዲንግ ይሉታል ምንም መብቱ የላቸውም። ማድረግ የሚችሉት እነሱ ሳይሆኑ እዚህ ያሉ ቤተሰቦቻቸው ነው ኮንግረስማኖቻቸውን የነሱን ተወካዮቻቸውን ሴኔተሮቻቸውን እየደወሉ በሳምንት 2 3 4 እየደወሉ እንዴት እንዲሆናል እንዴት እንደዚህ ይሆናል ይሄን እንትን ማለት አለባችሁ ብሎ መከራከርና ማስጨነቅ ኮንግረሶቹን የሚችሉት ዘመዶቻቸውና ቤተሰቦቻቸው ናቸው እዚህ ያሉት እንጂ እዛ ያሉት ምንም መብት የላቸውም። በእንትን ነው 90 ቀን 120 ቀን ታግዷል ማንንም አይመጣም ከተባለ ማንንም አይመጣም። እንትንም ፍርድ ቤትም ሊቀርብ የሚችል ነገር አይደለም ምክንያቱም ማንንም ያቀርበው መብት ያለው ለፍርድ ቤት መብት ያለው ሊቀርብ የሚችል የለም። ያንን ቤተሰቦቻቸው በሌላ በሌላ መንገድ ምክንያቱም አንዱም ደግሞ ቀደም የመቆጣጠሪያ ቼክ አንድ ባላንስ ያለው መቆጣጠሪያ ምንድነው ሌጅስሌቲቭ ወይ ደግሞ ህግ አውጪው ክፍል ማድረግ የሚችለው ፕሬዝዳንቱን ለመቆጣጠር ህጉን ሌላ ህግ ማወጅ ይችላል። ይሄንን ውድቅ የሚያደርግ እንደዚህ አይነቱን አሰራር ውድቅ የሚያደርግ ህግ ሊታወጅ ይችላልና ኮንግረስማኖቻቸው ሴኔተሮች በአሁን ሰዓት መቼም በሪፐብሊካን የተያዘ ኮንግረስና ሃውስ ኦፍ ሪፕሬዘንቲቭ ተወካዮች ምክር ቤትና ሴኔት ያንን ያደርጋል ብሎ መጠበቁ ትንሽ ማለም ይመስለኛል። ነገር ግን ብዙ ከመጣባቸው ብዙ ካስጨነቋቸው ድንገት አንድ ሁለቱ መለስ የሚሉበት ሁኔታ ሊፈጠር ይችላል። እዚህ ቤተሰቦቻቸው ናቸው እንጂ እነዛኞቹ ምንም ማድረግ የሚችሉት ነገር የለም በአሁን ሰዓት እኔ የሚመስለኝ። ቶማስ እንግዲህ እንደሚታወቀው በዚህ በዩናይትድ ስቴትስ የሀገራቸውን መንግስት እስር የየሀገራቸውን መንግስት እስር እንግልት ስቃይና ህይወት ማጣት በመሸሽ ከለላ የሚያገኙባት ወደዚህ የሚመጡባት ሀገር ናትና የፕሬዝዳንት ትራምፕ የፖሊሲ አቅጣጫው ካለ ማለት ነው አጠቃላይ የፖለቲካ ጥገኝነት ጥያቄ ሂደቱን እንዴት በምን መልኩ ተጽዕኖ ያሳርፍበታል? እዚህ ያሉት ኢትዮጵያውያን ምን ቢያደርጉና ምን ባያደርጉ ይመከራል? ለምን ይሄንንም ጠይቀው በብዙ መገናኛ ብዙሃን እና ድረገጾች ላይ ይሄንን ወረቀት ያዙ ይሄንን ወረቀት አትያዙ በዚህ ቦታ እንደዚህ ያድርጉ ዝም በሉ ጠበቆችን አነጋግሩ የሚሉ የጥንቃቄ መልእክቶች ተበትነዋል እና እነሱ ስራሳቸው የትኛው ክፍላቸው ትክክል ነው አንተስ በግል ምታስተላልፈው የጥንቃቄ መልእክት አለው የሚሉ የመሳሰሉ ነገሮች እንግዲህ በአጠቃላይ በዶናልድ ትራምፕ ዘመን እንደዚህ ይሆናል እንደዚህ ነው ፖሊሲ የሚፈጠረው ብሎ መናገር አንኮንቬንሽናል ነው ከተለመደው ውጪ ነው ባለ። አዎ ስለዚህ ከዚህ በፊትኛ ያው እንግዲህ በተለያየ ጊዜ የባሰ ብዙ አንታይ ኢሚግራንት የሆነ ነገር ታይቷል ተብሎ ነው በተገመተው ግን ማለት አሁን እኔ በምንም መልኩ ያሁን የሰሞኑን ነገር መልከታለሁ ያልጠበቁም ሰውየው personally እኔ እንግዲህ ከካራክተር ጋር ተያያዘ ነው እና ከtemperament ጋር ተያያዘ ነገር ነው ይቀየራል ብዬ አላሰበም ምክንያቱም እንት ነው የለውም ለዚህ ኦፊስ ርግጥ አሸንፈዋል የዚህ ሀገር ፕሬዚደንት ነው ምናምን ለቦታው የሚሆን ስለ ፕሮሰሱ እንኳን የሚያክሰው ለአቃቢ ህጉን ንህገወጥ የሆነ ነገር ነው ያደረከውና ፍርድ ቤት ይሄን ነው ሲመከራከር አልችልም ሰላለው ያባረረሰው ነው እና ነገሮች ይሄ እንዳልኩ ነው ከኢንኤክስፒሪየንስ የመጣ ነገር ሳይሆን ከካራክተርና ከሰውየው ጀስ ባር የመጣ ነገር ስለሆነ እኔ የሚባባስ ነገር እንጂ የሚሻሻል ነገር ይመጣል ብዬ አላስብም። ኦፍ ኮርስ ያ አሁን የወጣው ዳይሬክቲቭ አንኮንስቲቱሽናል ተብሎ እንደሚባል የታወቀ ነው። ከዛ ውጭ ግን ይሄን ግምት ውስጥ በመክተት በቃ ያለው ሁኔታ አሁን ኢሚግራንቶችን የሚጎዳ ነገር ነው። እያንዳንዱ ስቴት እያንዳንዱ ካውንቲ እያንዳንዱ ሲቲ
በጎት ሚኖሩ ሰዎችን ካልተናገራችሁ አውታችሁ ካልነገራችሁን የዲቴነር ወረቀት ስንሰጣችሁ ካላስፈጸማችሁ ፈንድን ከለከላችኋለን ብሎ ነው አሁን በቀደምለት እንትን ያደረገው ማለት ነው ያወጨው ማለት ነው። ስለዚህ አና አንድ ሰው ትራፊክ violation አርጎ ለምሳሌ ቢጠጣና ቢታሰር እና fingerprint process ቢሆን ምንም ነገር ሳይደረገና ሳይፈረድበት በቀጥታ ለኢንፎርሜሽኑ ወደ አይስ እንዲላክ ማለት ነው። እና ምንም ወንጀል አልሰራም ተብሎ እንኳን ቢለቀቅ እነዛ ሰዎች መጣው ይዙታልን ሰው እንደዛ ተገና ያወጣው ሶ በዛም ሆነ በዛ ሰዎች በአጋጣሚው ያዙ ዲፖርት ለማድረግ ነው የፈለጉት። ሶ በተቻለ መጠን ዩ ኖ እኛ ሀገር እንግዲህ አብዛኛው ሰው በሰላም እንትን ያደረገ ነው ግሪን ካርድ ያለው ነው አንድ አንድ ሰው ምንም ችግር የለውም ብሎ ለምሳሌ በግሪን ካርድ ተነስተው ኢትዮጵያ መሄድ አለ ትራቨል አሳለም አግኝቶ ማለት ነው ግሪን ካርድ አለ ብሎ የሚያረጋለ በሶስተኛ ሀገር በኩል ላይክ ተነስቶ ለምሳሌ ሱዳን ወይ ኬንያ ሄዶ ከቤተሰቦች ጋር ያገናኛለው ምን ነገር ምን ሰዋል ብቻ እንደዛ አይነት ነገሮች ቬንቸር የሚደረጉበት ነገር አይደለም። ምክንያቱም እዛ ማለት ሰዎቹ ሲመለሱ የሚያጋጥሙቸው ኦፊሰርስ የተለየ አመለካከት ያላቸው ነው የሚሆኑት እንደበፊቱ አይሆኑ። ስለዚህ ከዚህ ቀደሙ በጉዞ ሰነድ ከሀገር ሀገር ለመንቀሳቀስ መሞከር በግሪን ካርድ ከሀገር ሀገር ለመንቀሳቀስ መሞከር የሚመከር ነገር አይደለም። አይ እንደዛ ማለት ያለም ግሪን ካርድ ይዘ ለምሳሌ የሪፊጂ ትራቭል ዶክመንት ካናዳ ሄደ ብትመጣ ምንም ላይ አስቸግር ይችላል። ተነስተ ለምሳሌ ሶማሌ ብትሄድና ብትመጣ ግን ችግር ነው። አንዳንዱ ደግሞ ደፍሮ ምንም ችግር የለውም ኬንያ ብቻ ጥያቄ የሚያስ እንትን የሚል ነገር ነው። እና አንዳንዱ አብዛኛው ደግሞ ግሪን ካርድ ከተሰጠው በቃ ምንም ችግር የለም ብሎ በቀጣይ ተነስተው ኢትዮጵያ የሚሄድ ሰው አለ። እሱ ደግሞ የበለጠ ደንጀረስ ነገር ነው። ከዛ ውጭ የወንጀል ሬከርድ ትንሽም ቢሆን የወንጀል ሬከርድ ያለው ሰው ትንሽም ሲግኒፊካንትም ባይሆን ትንሽ የወንጀል ሬከርድ ያለው ሰው ቆይቶ ሁኔታውን ቢመለከት ነው የሚሻለው። እንደዛ ነው ብለው አንድ ብናነሳው ሞዶ ነገር ደግሞ ምንድነው ቀደም ሲል በተለያየ መንገድ ያነሳችሁት ነው ለታችሁም ይሄ አዲሱ ፕሬዝዳንታዊ ትእዛዝ ህገ መንግስታዊነቱ በጣም ያጨቃጨቀ ያለ ነገር ነው ብለናል እና በተለያየ ቦታዎችም ከፍተኛ ክርክር ነጥብ ሆኗል። ስለዚህ አሁን የእናንተን የግል እይታም ሆነ ክርክሮቹን በተመለከተ ነው እንድናወራ የምፈልገው። ይሄ አዲስ የፕሬዝዳንት ትራምፕ ትእዛዝ በ5ኛውና በ14ኛው የህገ መንግስት ማሻሻያ ነው ብዙዎች ያንን ነው ይጻረራል ብለው ሲሉ ምናየውና ምን ታስባላችሁ? ህገ መንግስታዊ ነው ይሄ ነገር ወይስ የሚያስኬድ ክርክር አለ ወይስ የሚለውን በተመለከተ ጋይሳሩ ቢጀምር ችግር አለው? ህግ እኔ አይመስለኝም ግን ለዚህ ነው እኮ ህግ ፈቺው ኢንተርፕሬተር አካል ያለው። ሶስት ነጥቦች አሉ በዚህ በህገ መንግስቱ ሶስት ችግሮች አሉት ይሄ ትእዛዝ። አንደኛ ቀድም ያለው የህግ ሂደትን አለመከተሉ ነው። የአንድ ሰው ዱ ፕሮሰስ መብቱ ወይ ደግሞ የስነ ስርዓቱ መብቱ አልተጠበቀለትም ሄዶ የሚከራከርበት ይሄ ጥፋተኛ አይደለሁም ገና ለገና አንድ ሰው እኮ ፖሊስ ይዞኝ አንተ ሰርቀሃል ብሎ ዝም ብሎ ወስቶ ሊያስፈርድብኝ አይችልም። ፍርድ ቤት ቀርቤ ምስክሮቹ ተሰምተው ከሳሽን ኮንፍራንት አድርጌ ወይ ደግሞ ፊት ለፊት ገጥሞኝ አው መከላከል መብት ይኖረኛል። ይሄም እንደዛ ነው። ዝም ብሎ ከምድር ተነስቶ አትገባም፣ ህገ መንግስቱ አይፈቅድም። ዱ ፕሮሰስ ትልቅ ነገር ነው፣ እዚህ ሀገር መጠበቅ ያለበት ነው። ሁለተኛ ይሄ ኢሚግሬሽን ህጉ ብዙ ኃይል ይሰጠዋል ለፕሬዚዳንቱ ብዙ የመከልከል ከውጭ የሚመጣውን የመከልከል ከዛ እንግዲህ የፖለቲካ ሐሳቡንም ኮንሲኩዌንስ ነው ደግሞ የሚያመጣውን ሳቢያውን ማየት አለበት እንጂ በህጉ አንጻር ከውጭ ለሚመጣ ብዙ መብት ይሰጠዋል። ነገር ግን ያው ህግ ይሄንን ኃይል የሰጠው ህግ ትንሽ ዝቅ ብሎ ምን ሚል አንቀጽ አለው
ሙሉ ለሙሉ ባለንተንም ባለለውም ሐሳቡን ልጋርጽ ፈልጋለሁ ምንድነው ቪዛ የሚሰጠው ፕሬዚዳንቱ ወይ ደግሞ ኤክዘኪቲቭ ኦፊሱ የፈለገውን መመሪያ ማውጣት ግን አድሎ ማድረግ አይችልም ዲስክሪሚኔት ማድረግ አይችልም አንድ ይሄንን በዘር በሃይማኖት በፈለገው ያንን እንትን ማድረግ አይችልም ሚላል ይሄኛው ክሊርሊ ዲስክሪሚኔት እያደረገ ነው እስላም ባይልም የመረጣቸው ሀገሮች በሙሉ ማጆሪቲ እስላሞች ያሉበት ነው ሃይማኖት ተከታዮች ያሉበት አው የእስልምና ሃይማኖት ተከታዮችን ነው ታርጌት የሚያደርገው በዛ ላይ ደግሞ ይሄንን ትዛዙን ከማውጣቱ በፊት ሲናገር የቆዩት ነገሮች አሉት እና ያን ያንንም ብሎ ትላንት የተናገረው ዛሬ ያደረኩት አይ እኔ እኮ በዛ ተመርቻ አይደለም አይደል አንድ ሰው ጭንቅላቱ ውስጥ ገብቶ ማየት አይቻለም ከበፊት ጀምሮ ከሚያደርጋቸው ነገሮች ነው መታወቅ የሚችለውና ይሄ አንዱ ችግር ሊያመጣበት ይችላል ሶስተኛ ደግሞ የሚያመጣበት ችግር religious test አለ first amendment አንድን መንግስት አንድን ሃይማኖት ከሌላው አብልጦ ማየት አይችልም establishment clause ነው አላ አንድን ሃይማኖት ከሌላው አብልጦ ማየት አይችልም ትራምፕ ይሄንን እንትኑን በሚናገርበት ጊዜ አሁን ባይናገርም እስላም ክርስቲያን ባይልም እንኳን ምንድነው ያደረገው ከዚህ በፊት ሲናገር የነበረውን እኔ የክርስትና ሃይማኖት ተከታይ ነኝ ስለዚህ ክርስትናውን ጠልቼ አይደለም ግን የተናገረው ምንድነው ከነዚህ ከሲሪያም ከየቦታው ክርስቲያኑ ቅድሚያ መስጠት አለብን እያለ ሲናገር ቆይቷል አሁንም በዚህ በሰጠው ላይ ክርስቲያን ባይልም የሃይማኖት ማይኖሪቲ የሆነበትን ለነሱ ቅድሚያ ለመስጠት ነው እና ሃይማኖት ማይኖሪቲ የሆኑ ነገሮች ክርስቲያኖች ናቸው በጣም አስቸጋሪ የሚያረጋው ምንድነው እንግዲህ በዚህ ባለፉት 15 20 አመታት ውስጥ በአሜሪካ ላይ ሽብር ጥቃት የፈጸሙ ሰዎችን አብዛኛዎቹ በነመለከታቸው ለምሳሌ የትልቁ ምንድነው የ911 የሴፕቴምበር 11 ጥቃቱንም ብናይ ከ19ኙ 15ቱ የሳውዲ ዜጎች ነበሩ እና ግብጽም ሳውዲ አረቢያም በእግዱ ውስጥ የሉም እና የዚህስ ተርጓሜ ማለት ምን ማለት ነው ይሄ አሁን በእስልምና ላይ የተደረገ ነው ለማለት የሚያስችል ነው ወይ ሌላስ አላማ ሌላ አጀንዳስ አለው ይሄ ከህግ ውጪ ያለ ጥያቄ ቢሆንም የእናንተንም ምልከታ ብትሰጥበት መጥፎ አይደለም ብዬ ስለማስብ ነው ያ ነው በቃ እኔ ዋናው ችግር አንደኛ ይሄ ቻሉ እየተከሳቸው ገምግስታይ ክፍሎች እንዳሉ ሆነው ምንድነው ከበስተጀርባ ይሄን ነገር እንደዚህ ያደረገው ነገር ምንድነው ዋናው ነገር ወይ አሜሪካ የዛሬ 5 አመት ከነበረችበት ዛሬ አንሴፍ ነች ወይ ከና የለበት ማለት ይሄን ደህንነቱ አላደጋ ተጋልጧል ወይ ደህንነቱ ተጋለጸ የሚያስብል ናሽናል ኢንተረስት የተጎዳ ነው የሚያስብል ነገር ምንድነው የመጣው ምንም የመጣ ነገር የለም ትራምፕ ካምፔን ሲያደርግ ዋናው ሁሉ የማለት ኮድድ የሆነ ኤክስፕሬሽን ላይክ ነው አሜሪካ ተደብቀው ወደ ድሮዋን መልሳት ክሌም እናርግ አሜሪካን ምናምን የሚለው ነገር ሁሉ ኢዝ ኤ ኮድ ኤክስፕሬሽን በቃ እየተዋጠን ነው በእንትኖች በኢሚግራንቶች ስራችን እየተወሰደ ነው ዩ ኖ ብራውን ፒፕል ማለት ካንሳስ ከተማ ውስጥ እንትን ምንድነው የሽሬ ያለው ኢምፖዝ ያደርጉባችሁ ነው ያሉት ማለት እንደዛ አይነት እንትና አለ ያን ሴንቲመንት እነት ለመናገር ትራምፕ የተመረጠበት ምክንያት ያ ነው በቃ ላይክ አሜሪካን ከጃችን እየወጣች ነው የሌሎች ሰዎች የማሪቶች ሀገር እየሆነች ነው መልታይ ካልቸራል እየሆነች ነው የሚል ነው ያ ነው እንትኑ the old promise ማለት ይሄ promise እንጂ at this particular time ልክ ዶናልድ ትራምፕ በወጣ በሳምንቱ ምንድነው ትዛዙ የሚለው ልክ የፎሬን ተሪስቶች ከምንትን ከሚሉ ከሚያመጡ ሀገሮች ምናምን አይነት ነገር አርስቱ ራሱ ያልኩ ከውጭ የሚመጡት ያሽባሪው ማለት እናቃለን እዚህ ሀገር ስንት ዶሜስቲክ ተሪስት እንዳለ ስንት ሰው እንደሚመጣ እናቃለን እና ከነዚህ ከሰባት ሀገሮች እንትኑን ስታቲስቲክስ ያየ ነበር 850 ሺህ ኢሚግራንትስ ነው ያሉት ማለት ከሶማሊያ ከኢራቅ ከሰባቱ ከሰባቱ ከሊቢያ ከየመን ከዛ ውስጥ ከሴንስ ከ2001 ጀምሮ በማይቴ ቫዮለንት ሆነ የመግደል ምናምን አንድ የሞተ ሰው የለም
ግን ቫዮለንት የሆነ ተሪስት አክት ውስጥ ገቡ የተባሉ ሰዎች 3 ሰዎች ናቸው ከ850 ሺህ እና ዩሲ አሁን አፍጋኒስታን ነው እኔ ማለት ለምን አልገቡም ማለት እንትኑ ነው ማሳይ ከመስጀርባ ያለው ምርሆን እንደሳብ ሳውዲ አረቢያ እንዳልከው 16 ከ18ቱ 16ቱ እንትኖች ከሳውዲ አረቢያ ነው የመጡት ግብጽ is not included እንትን ማለት አይደለም ግን እንትኑ ራሱ ያልተበቃ ምንም ያልተጠና ምን ያልተደረገበት ሰውየው just emotionally ተነስቶ እንደዛ ብሎ ስለተናገረና ስለተመረጠ የመረጡት ሰዎች በዝ ለማስነሳት ብሎ ያደረገው ነገር ነው እንጂ ሁኔታዎች necessitate ያደረጉና አስፈልጊ ሆኖ ተገኝቶ አይደለም ስለዚህ አሁን እስካሁን ድረስ እንደ ሙስሊም ባን ነበር ሲያወሩ የነበረው ግን they know አሁን ምለ በሃይማኖት ላይ ተመስረተ ፍርድ ቤት ለማጨነፍ አይችልም they know ስለሚያቆ አሁን በቃ ያንንተን ለማለሳለስ የሙስሊም ባን አይደለም ምናምን እንደዛ ማለት ጀመረ ግን ራሳቸው ኮ ፕሬዝዳንት ትራምፕ ትዊተራቸው ላይ ይሄንን ቃል ተጠቅሞ ነው ሙስሊም ባን የተከለ እና በእንተን የሚባል አለ የኳሊቲ ክሎዝ የሚባል ማለት በኮንስቲቱሽኑ በግልጽ በሪሊጅን ላይ በናሽናል ኦሪጅን ላይ በሬስ ላይ ተመስረተ ምንም ማይዲስክሪሚኔሽን ማለት በዘር በሃይማኖት በቆዳቀለም አዎ ለተመስረተ እና ምንም እንኳን ፕሬዝዳንቱ sultaan ቢኖረውም የኢሚግሬሽንን ህግ ኢንፎርስ ለማድረግ ሲል የህገ መንግስታዊ መብቶች የግለሰቦችን ህገ መንግስታዊ መብት ትራምፕ ማድረግ አይችልም ቀደም ሲል ያነሳነውን ለምሳሌ ለመጨረሻ ጊዜ ከአሳይለም ቢሮ ወይም ከኢሚግሪ ከስደተኞችና የዜግነት ጉዳይ ቢሮ የተላከላችሁን ወረቀት መያዝ ከየተወለዳችሁበት አገር የሚመጣ ከዛ ጋር የሚያገናኛችሁን ማናቸውንም ወረቀት አለመያዝ የመሳሰሉ ነገሮች እንደ ጠቃሚ ምክር ነው የሚታዩት ሂደት ላይ ያለ ከሆነ ፕሮሰሱን እንትን ያለ ከሆነ ሂደት ላይ መሆኑን ማስረጃ ማያዝ ያስፈልጋል ስለዚህ አሳይለም እንትን ብሎ ከሆነ ወርክ ፐርሚቱን የስራፍ ቃድ ካለው ስራፍ ቃዱን ቢይዝ እንደመጣቂያ ጥሩ አለዚያ ሌላ መንገላቻ መንገድ ሊሆንበት ነው ያንን እስኪጣራ ድረስ ነው ወስተሃለን ብለው ሲያንገላቱት ምን ሲሉ ችግር ሊፈጠር ነው ያንን ያዝ ይመስለኛል ህብረተሰባችን ውስጥ ሁለት ሐሳቦች ተጋጭተው እንትን ያንን ይዘው ነው ሰው ምንም ወረቀት አልያዝ ምናምን የሚለው በዛ የተነሳ ነው ለሁለት የተለያየ ሁኔታዎች ነው እንደ ወረቀት አትያዙ የሚባለው የነበረው ምንድነው እኔ እዚህ ሀገር ህገወጥ ነኝ 10 አመት 20 አመት ህገወጥ ነኝ እንበል አምስት አመትም ቢሆን ትንሽም ቢሆን ህገወጥ ነኝ ምንም ወረቀት የለኝም ተደብቄ ነው የምኖረው ማንም ሳያቀኝ ነው የምኖረው ያለሁት ህገወጥ ማለት በዚህ በህገወጥ በፖለቲካ ጥገኝነት ሂደትም ያለፈ ያልሆነ በአጠቃላይ ስርዓቱ የማያውቀው ማለት ነው አዎ እኔ የዛሬ 10 አመት መጥቼ ዝም ብዬ ቀርቻለሁ አሳይለም አላመለከትኩኝ ምንም አላልኩም ብቻ አንዳንዴ ሰፈራችን ውስጥ በጥቁር ምኖር ነው ይላሉ በብላክ ማርኬት ኢኮኖሚው እንደ ምኖር ነው በካሽ እየተከፈለው በጠረጴዛ ስር እየተከፈለው ምኖር እንደዛ አይነት ሰው ማለት ነው አሁን ምንድነው መዋሸት አንችልም ማንም ሰው ይሄንን በጣም ማስጠነቀቀው ፖሊስ ወይ ኢሚግሬሽን ቢዘው አንድን ሰው እንደዚህ አይነቱን ሰው ነው ሂደት ላይ ያለን ሰው አይደለም ወረቀት የሌለው ሰው ምንም ነገር ያላመለከተ ሰው በድብቅ ያለ ወይ ደግሞ ተፈርዶበት ሁሉ እንኳን ዲፖርቴሽን ተብሎ ምንም ሌላ ማምለጫ የኛ በዛ ነው ብዙዎቹ ሊወድቁም ይችላሉ ንዛሬ 10 አመት አሳይለም ጠይቆ ምን ብሎ ሁሉ ነገር ሂደቱን ጨርሶ ዲፖርት ተብሏል እሱ ማንነቱን የሚገልጽ ከየት ሀገር መሆኑን የሚገልጽ ወረቀት ማያዝ የለበትም ለምን ወይ አለማያዝ ይረዳዋል ሊባል ለምን እኔን ዲፖርት መደረግ ሰው ከሆንኩኝ ያንን ዲፖርቴሽንን አድራሻ እንደመስጠት ነው ፕሩፍ ማድረግ ያለበት ራሱ ነው አቃቤ ህግ ነው ፓስፖርት ካለኝ የኢትዮጵያ ዜጋ ነው የሚል ፓስፖርት ካለኝ ያንን ፓስፖርት ይዞ
ማስረጃ ነው የዚህ ሀገር ወረቀት ስለዚህ አሁን አንተ ኢትዮጵያዊ ነህ የታለ መኖሪያ ፈቃድህ ወይ ደግሞ ሲትዝን የሆንክበት ግሪን ካርድህ ወይ አሳይለም የጠየቅበት ያንን ማምጣት ካልቻልኩኝ አሁን የማስረጃ ማቅረብ ወደ እኔ ተሻግሯል እኔ ያንን ካላሳየሁኝ ለዲፖርቴሽን ልገባ እችላለሁ ግን አሁን አንዳንዱ ወረቀት ላይ ሲበተን ለእንደዛ አይነት ሰው ማንነትን የሚገልጽ አታሳይ ጥያቄ ስትጠየቅ ዝምበል ታስር ያለ ወይ አማይ አንደር አረስት በስር ላይ ነኝ ያለሁት አይደለም ጥያቄ ልንጠይቀ ብቻ ነው ካሉ ደና አሁን ምንም ጥያቄ መመለስ አልፈልግም በአሁን ሰዓት I don't want to answer question. አይ በስር ላይ ነኝ ያለሁ ጥያቄ ከጠየቁ ፖሊስ እንትን ፖሊስ አልኩኝ ጠበቃ ይምጣልኝ በጠበቃ ፊት መብት ነው ይሄ መብቴ ነው እንደዚህ ማለት ወረቀት አለመያዝ መብቴ ነው መዋሸት መብቴ አይደለም ከዋሸሁኝ ለምሳሌ ማ የአሜሪካ ዜጋ ነኝ እንዴ ወረቀቴን ስላል ያስኩኝ ምናምን ነው ብዬ እንትን ብል አሁን ሌላ ጣጣ ውስጥ ልገባ ነው ሌላ ጣጣ ውስጥ ስለዚህ ጥያቄ አለመመለስ ከየት እንደመጣሁኝ ማስረጃ አለመያዝ ያ ከሆነ ማስረጃ ከሌለው የግድ መልቀቅ አለበት መጨረሻው ይሄንን ሚለውን ሐሳብ ከዚህኛው ጋር ተጋጭቶ ኮሚኒቲያችን ውስጥ ሁለት የተለያየ ለሁለት የተለያየ ሲቹዌሽን ሁለት የተለያየ ሐሳቦች ተጋጭቶ ሰው ሂደት ላይም ያለው ሂደት ላይ መሆነን አልናገር ወይ ሊል ነው እንደንትን ሊሆን ነው መንጃ ፍቃድ ያለው ሰው ቀይ መብራት ከጣስክ ፖሊስ ካቆመህ መንጃ ፍቃድ ደብቅና መንጃ ፍቃድ እንደሌለ ሆን እንደማለት ነው የበለጠ ችግር የሚያመጣው ያንን ተምሮ ነገር አለ ቶማስ ለፕሮሰስ ስለሳይለም ለምሳሌ እዚህ ሀገር መተው አሳለም እንደሚጠይቁ ግጠኛ የሚሆኑ ሰዎች በተሻለ ፍጥነት አሳለማቸውን ፋይል ያደርጉት ነው ምክንያቱም ለምሳሌ 180 ቀን ነው የሚሰጠው የኢንተርቪው ሲገቡ ላይክ ስድስት ወር ነው የሚሰጠው ከዛም በታች ሊሆን ይችላል ማክሲመሙ 6 ወር ነው ሁለት ወር ላይ ያርጉት ይችላል 15 ላይ ያርጉት ይችላል ግን ኢትስ እዚህ መተህ አሳለም ጠየቆ ኢንቴንሽን አሳለም ጠይቅ ምክንያቱም አንድ ጊዜ አሳለም ፋይል ካደረክ እዚህ ሀገር በጋ የመንገድ ነው ያለው ማለት ነው በቃ ዳትስ ኢት ከዛ ውጪ ግን እንደምትኖርበት ቦታ እንደ ቦታዎች አሁን የተጀመረው ነገር ምንድነው ዶናልድ ትራምፕ ያደረገው ፌደራል ፈንድ እንደሰጣችሁ ላይክ እንደ ጉቦ ማለት ነው ሪሊ እየሄዱ ካውንቲ ላይክ ነው ሲቲ ቱ ሲቲ የምትተባበሩ ኢሚግራንት የሚበዙበት ቦታ የምትተባበሩን ከሆነ ኢሊጋል ኢሚግራንቶች የምትይዙና የምትሰጡን ከሆነ የምትነግሩን ምክንያቱም የፌደራል ጋቨርንመንት የሚያቀበል መንገድ የለም ኢሊጋል እንትኖች ግን ለስቴት ጋቨርንመንት ሎካሊቲዎች ያቃሉ ለኖ ለከመና ስቴት ያቃሉ ለሆነ ነገር ስቴት ያቃሉና እንደዛ ብላችሁ የምትነግሩን ከሆነ ገንዘብ እንሰጣቸዋለን ለዚህ የፌደራል ፈንድ እንሰጣቸዋለን እንደዛ ብለው አሁን ይያግባባቸው ነው እና አንዳንድ ከተሞች አሉ በዛ ዋሽንግተን ዲሲ አያረግም አስማተሮ ፖሊሲ ምንም የኢት ሳንክቹሪ ስቴት ማለት ምንም ነገር ገልጸው የሚግራንት ኢንፎርሜሽን አይሰጡም የሙጥኝ ስፍራ ነው አው እና መንግስት የፈለገ በቃ ሰው ታስሮ ወንጀል ሰርቶ ታስሮ እንኳን እንትን ቢባል የዲቴና ተጠና ያቀብሩም አርሊንግተን ካውንቲ እንደዛ ነው ሳን ፍራንሲስኮ ያ እና ሳን ፍራንሲስኮ ምናምን እነሱ የታወቁ ናቸው ግን እዚያ አካባቢ ዚ ሎካሊቲ ለምሳሌ ሞንትጎመሪ ካውንቲ ከሞንትጎመሪ ካውንቲ እና ፒጂ ካውንቲ እንደዛ ነው ከዛ ውጭ ለምሳሌ አሌክሳንድሪያ ወይ ፌርፋክስ ምናምን የምትኖርና የምትታሰር ከሆነ ዳትስ ኢት ገና እንደታሰርክ ስልክ ለሚደውሉብ ስለዚህ ብቻ የመጨረሻው ጉዳያችን የሚሆነው ምንድን ነው ይችላል ብጨምር ደግሞ ምክንያት አለ ፖሊሶች ሳንክቹሪ እንትኖቹ ይሄንን ሲሰጡ የተለያዩ ምክንያት አላቸው አንደኛው በሰባዊነት የተነሳ ነው ከዛም አልፎ ግን ፖሊሶች አይፈልጉም እንዲህ አይነት ነገር ማድረግ ለምን ምክንያቱም ህግን ወንጀልን ለመከላከል ችግር ያመጣብናል ፖሊስን የሚፈሩ ከሆነ ህገወጥ የሆነ ሰው ምስክር ሆኖ ሰው ሲገል ሰው ሲገደል ሰው ሲዘረፍ ካየ ምን ብሎ ነው መጥቶ ለፖሊስ ሚረዳን ምክንያቱም እሺ ይሄንን ነገርከኝ ለነገሩ አንተ ምንድነው ሁኔታ ምናምን ከተባለ ይሄንን ስለሚፈሩ ስራችንን ወንጀል መከላከላችንን ሊያከብድብን ይችላልና አንዱም ምክንያት የሚሰጡትና ትልቅ ምክንያት ነው ይሄንንም ጭምር ነውና ብዙ ፖሊሶች የፖሊስ ትኖቹ
አይፈልጉም እንደዚህ እንት ነው ማለት ነገር በጣም አመሰግናለሁ እንግዲህ የሪዮት ተመልካቾች ስለ አዲሱ የፕሬዝዳንት ትራምፕ ማስፈጸሚያ ተዛዝ ጥሩ ግንዛቤ እንዳገኙ አምናለሁኝ አቶ ቶማስ ኃይሉና አቶ ሳህሉ ሚካኤል ከረጅም ጊዜ የህግ ልምዳቸው ተዛዙን በተመለከተ ማብራሪያ ሰጥተውናል ዙሪያ ገባውንም ጭምር አብራርተውልናልና በጣም በጣም አድርጌ አመሰግናለሁ ሌላም ጊዜ እንደዚህ መሰለ የህግ ጉዳይ ሲኖር እንደምትታወቁ ይሄ የመጀመሪያው ተዛዝም ትንሹ እንደዛ አይነት ብዙ ቀጣይ ተዛዞች ይኖራሉ ስለዚህ ርግጠኛውን ስለሱ ይሄ ፍሩ የሰባቱ እንኳን እኮ ይሰፋል የነም ገምተው ብሏል ስለዚህ መጀመሪያው ነው እሺ በጣም አመሰግናለሁ የተወደዳችሁ ሪዮት ስለተመለከታችሁ አመሰግናለሁኝ በሚቀጥለው በሌላ እንግዳና ራስ ጉዳይ እስክንገናኝ ቸር ጊዜ